ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ የዲጂታል አሴት አካዳሚ ቤተሰቦች እንደምን አላችሁ? በባለፈው ቪዲዮ ላይ የክሪፕቶ ከረንሲ እንዴት ትሬድ ማድረግ እንደምንችል ስቴፕ ባይ ስቴፕ ጋይድ እንደማድረጋችሁ በገባው ቃል መሰረት ዛሬ ለትሬዲንግ አስፈላጊ የሆነውን ኤክስቼንጅ አካውንት ክሬት የማድረጉን የመጀመሪያውን ስቴፕ አብረን የምናይ ይሆናል። ይህም የባይናንስ ኢንተርናሽናል ኤክስቼንጅ አካውንትን እንዴት ክሬት ማድረግ እንደምንችል ደህንነታችን እንዴት ማረጋገጥ እንደምንችል እና ቬሪፋይድ የሆነ ከስተመር መሆን እንደምንችል ስቴፕ ባይ ስቴፕ አብረን እናያለን። ዲስክሪፕሽን ቦክስ ላይ ያስቀመጥኩላችሁን ሊንክ ተጠቅማችሁ ሬጂስተር ስታደርጉ ከዚህ በኋላ በምታደርጉት ትሬዲንግ ላይ 20% የትሬዲንግ ፊ ከቨር ያደርግላችኋል። በጣም ትልቅ ኦፖርቹኒቲ ነው። ይሄኛውንም ተጠቀሙበት። ቀጥታ ወደ ቱቶሪያሉ ከመግባቴ በፊት ቤተሰብ ያልሆናችሁ ሰዎች ካላችሁ ሰብስክራይብ አድርጉ። ቤተሰብ የሆናችሁ ሰዎች ደግሞ ለሌሎች ወንድሞቻችን እንዲዳረስ ኮሜንት፣ ላይክ እና ሼር በማድረግ እንድትተባበሩኝ መልካም። ቀጥታ ዲስክሪፕሽን ቦክስ ላይ ያስቀመጥኩላችሁን ሊንክ ክሊክ አድርጋችሁ ወደ ዌብሳይቱ ይወስዳችኋል። ያው ዌብሳይቱ ላይ ገባን ዘን እዚህ ጋር እንደምትመለከቱት ሳይን አፕ ዊዝ ኢሜል ኦር ፎን የሚል ነገር አለ። እሱን ክሊክ አድርገነው ወደሚቀጥለው እንሄዳለን ማለት ነው። ዘን በመቀጠል ኢሜል ኦር ፎን የሚለው ኢሜልን አስገባለታለሁ። ከዛ በመቀጠል ደግሞ ኢሜሉን ካስገባው በኋላ እዚች ጋር የምታዩት ባይ ክሬቲንግ አን አካውንት አይ አግሪ ቱ ባይናንስ ተርምስ ኦፍ ሰርቪስ ኤንድ ፕራይቬሲ ፖሊሲ የሚላለ ይህን አግሪመንት የግድ መውሰድ አለብን። ክሊክ አድርገን ቦክሱን እንዲበራ እናደርገዋለን። እሺ ከዛ በኋላ ቬሪፋይ ለማድረግ ሴሌክት ኦል ኢሜጅ ዊዝ ዶግ የሚላለ እናንተ ጋር የሚመጣላችሁ ከዚህ የተለየ ነው የሚሆነው። ኢሜጁን በትክክል መርጥልታለሁ። ዘን ከዛ በኋላ ቬሪፋይ የሚለውን ክሊክ አደርጋለሁ ማለት ነው። ሰክሰስ ብሏል። ወደሚቀጥለው አስገባኝ ማለት ነው። ኢሜል ቬሪፊኬሽን ኮድ አምጣ እያለኝ ነው። ስለዚህ በቀጥታ ወደ ኢሜል እሄዳለሁ ማለት ነው። እሺ እዚህ ጋር እንደምትመለከቱት ባይናንስ ሬጂስትሬሽኑን ኮንፊርም አድርጎ ቬሪፋይ እንዳደረግ ኢሜል ልኮልኛል። እሱን ክሊክ አድርጌ ከፍታለሁ። እዚህ ጋር ማሳያችሁ ኮድ አለች። ኢሜሉን ስትከፍቱት አካውንት አክቲቬሽን ኮድ ይላል። እሷን ኮፒ እናረጋታለን ማለት ነው። እዚህ ጋር ማሳያችሁን ያችን ኮፒ አድርገናት እንሄዳለን። ሴሌክት አደረኳት። ራይት ክሊክ አድርጌ ኮፒ አደርጋለሁ ማለት ነው። ዘን ከዛ በኋላ በቀጥታ ተመልሼ ባይናንስ ኮድ አስገባ ያለኝ ኤሪያ ላይ አምጥቼ ኮዱን ፔስት አደርገዋለሁ እዚህ። ዘን ሰብሚት አልኩት። ፓስወርድ ክሬት አድርግ ነው የሚለው። ፓስወርዳችን መሆን ያለበት በጣም ስትሮንግ መሆን አለበት። ካፒታል ሌተር መጠቀም አለብን፣ ስሞል ሌተር መጠቀም አለብን፣ ቁጥሮችን መጠቀም አለብን። እንደገና ደግሞ የተለያዩ ስርዓተ ነጥቦችን መጠቀም ይኖርብናል ማለት ነው። ዘን ኔክስት ለዋለሁ። እዛ ሴቭ ማድረግ የምፈልግ ከሆነ ይለኛል። ይሄ ብዙ ጊዜ የሚመከር አይደለም። ኖ ታንክስ ብላችሁ ታልፋላችሁ። ዘን እዚህ ጋር ማሳያችሁ ብዙ ጊዜ በደንብ የምትመከር እንትናለች አይ አግሪ ቱ ሪሲቭ ማርኬቲንግ አፕዴት ፍሮም ባይናንስ የሚላለ እዚች ጋር ክሊክ አድርገን ማብራት ያለብን ነገር አለች። እሷን ክሊክ እናረጋታለን። አበራዋት። ዘን በመቀጠል ደን ብዬ እጨርሳለሁ ማለት ነው። ባይናንስ አካውንቱን ስኬታማ በሆነ መንገድ ክሬት አደረግኩት ማለት ነው። የሚቀጥለው አካውንት ቬሪፊኬሽን ነው። አካውንቱን ቬሪፋይ ማድረግ ይኖርብናል። የተወሰነ ደቂቃ ይወስዳል። ቬሪፋይ ናው የሚለውን ክሊክ አደረግኩት። እሺ እዚህ ጋር እንደምትመለከቱት ሬዚደንሲ ይጠይቀኛል። ሬዚደንሲን እዚህ ጋር ክሊክ አደርግና እቀይረዋለሁ ማለት ነው። ያው ኢትዮጵያ ውስጥ ስለሆነ ያለው ኢትዮጵያ የሚል ካንትሪ ሰርች አድርጌ እንዲመጣ አደርጋለሁ። ሰርች ቦክሱ ላይ ኢትዮጵያ ብላችሁ መጻፍ ትችላላችሁ። ኢትዮጵያ የሆናችሁ ሰዎች ውጭ ያላችሁ ሀገራችሁን ክሊክ አድርጋችሁ ያላችሁበትን ሬዚደንሲ ማስገባት ትችላላችሁ። ዘን ከዛ በኋላ ኮንቲኒው የሚለውን ክሊክ አደርጋለሁ። ክሊክ ሄር ካንትሪ ኢትዮጵያ የሚለውን ራሱን ክሊክ አደርግለታለሁ። ከዛ በኋላ እዚህ ጋር መሙላት ያሉብን ነገሮች አሉ። ፈርስት ኔም ፓስፖርታችን ላይ ያለውን ትክክለኛ ስፔሊንግ መጠቀም አለብን። ያው የባይናንስ አካውንት ቬሪፋይ ለማድረግ በጣም የሚመከረው ፓስፖርት ነው። በእንግሊዘኛ የተጻፈ የድራይቪንግ ላይሰንስ ካላችሁ መጠቀም ትችላላችሁ። እንዲሁ ደግሞ አዲስ አበባ ያላችሁ ሰዎች የዲጂታል አይዲ ካላችሁ እሱንም አክሴፕት ስለሚያደርግ ማለት ነው። እዛ ላይ ያሉትን የእናንተን ትክክለኛውን ስማችሁን ትሞላላችሁ። ያው ስሜን እኔ አስገባውለት ፋዘር ኔም ላስት ኔም። በመቀጠል እዚህ ጋር በጣም ትልቅ ጥንቃቄ ማድረግ ያለብን ነገር በርዝደይ ይላል። ፓስፖርቱ ላይ ያለው እኛ የተወለድንበት ዓመተ ምህረት በትክክል መሟላት አለበት። ሶ ይር የሚለውን 1993 አልኩት። መንዝ ዳይ። በጣም ጥሩ። ይሄን አደረኩ። ከዛ ኮንቲኒው ለዋለሁ።
ሬዚደንሻል አድሬስ ጠይቀናል። ይሄኛው ሬዚደንሻል አድሬሱን ስንሞላ በትክክል መታወቂያችን ላይ የሰፈረውን የቤታችን ቁጥር ሁሉ ሳይቀር ነው መሙላት ያለብን። እኔ ለምሳሌ ባህር ዳር በላይ ዘለቀ ኮንዶሚኒየም ሰፈር ላይ ነው ያለሁት። እሱን ክሊክ አደረኩኝ። ፖስታል ኮድ ይላል። ይሄ ፖስታል ኮድ የሚለው ፖስታ ኮድ ማለት የፖስታ ሳጥን ቁጥር ማለት አይደለም። እያንዳንዱ ከተማ የራሱ የሆነ ፖስታል ኮድ አለው። ለምሳሌ ባህር ዳርን ብንወስድ 6000 ነው። አዲስ አበባ ብንወስድ 4 ጊዜ 000 ነው። እንዲሁ የየክልሉም ይለያያል። ስለዚህ እኔ 6000 ብዬ ሞላለታለሁ ፖስታል ኮዱን። ሲቲ ባህር ዳር ሪጅን ኢትዮጵያ ብሎ አምጥቶልኛል። ዘኔን ካደረግን በኋላ ኮንቲኒው እንለዋለን። ደን ቅድም እንዳልኳችሁ ፓስፖርታችን ወይም አይዲያችን ወይም ደግሞ የድራይቪንግ ላይሰንሳችን ላይ ያሉ ትክክለኛ ስፔሊንግ ሚስ ሳናደርግ የጻፍናቸው ነገሮች አሉ። እሱን መሰረት ያደረገ ዶክመንት ማቅረብ ስላለብን ፓስፖርት ከሆነ ፓስፖርት የሚለውን ክሊክ አድርገን ኮንቲኒው እንለዋለን። ዘን ፓስፖርቱን ስካን አድርገን ማስገባት አንችልም። በቀጥታ በካሜራ ነው ማንሳት የምንችለው። አፕሎድ ኮምፕሌት ኢሜጅ ኦፍ ዩር አይዲ ዶክመንት ይለናል። ማድረግ ያለብን ጥንቃቄ አለ። ፓስፖርቱ ላይ ያሉ ዲቴሎች በርዝዴያችን፣ የአባታችን ስም፣ የኛ ስምና የአያታችን ስም፣ የፓስፖርት ቁጥሩ ኤቭሪቲንግ ፓስፖርቱ ኤክስፓየርድ ያላደረገ መሆኑን ክሊርሊ ብለርድ ሳያደርግ በሚነበብ መልኩ ምን መደረግ አለበት? ፎቶ አንስተን አፕሎድ ማድረግ ይኖርብናል። ኮንቲኒው አልኩት። ዘን ቬሪፋይ ዊዝ ባይናንስ አፕ ነው የሚለው። ይሄ ዌብሳይት ላይ ስለሆንኩ ያለሁት ጉግል ፕሌይ ስቶር ላይ ሄደን አፕሊኬሽን እናወርዳለን። በሱ ነው የምንቀጥለው። እሱን አሳያችኋለሁ። መልካም ጊዜ። ቅድም ዌብሳይቱ ላይ ነው ሳይን አፕ ያደረግነው። ስለዚህ አሁን ምንድነው የምናደርገው? ጉግል ፕሌይ ስቶር ላይ ገብተን አፕሊኬሽኑን ዳውንሎድ እናደርገዋለን። እዛው ሰርች በተን ላይ ባይናንስ ብዬ ጻፍኩለት አመጣው። እሺ ዳውንሎድ እለዋለሁ። በጣም አሪፍ ዳውንሎድ አድርጎ ጨርሶታል። ኦፕን እለዋለሁ። ዘን ሎጊን ነው የምለው። ለምን ሳይን አፕ ስላደረኩኝ እዚች ጋር ያለችውን ኦሬዲ ሃቭ አን አካውንት የሚለውን ክሊክ አድርገዋል። ሎጊን የሚለውን ሎጊን አልኩት። ኢሜልን ጻፍኩት። ፓስወርድ ጠይቀኝ። ፓስወርድ ቀድሜ የተጠቀምኩትን ፓስወርድ ጽፋለሁኝ። ዘን በኢሜል ማረጋገጫ ኮድ እንላክልህ ይለኛል። ጌት ኮድ የሚለውን ክሊክ አደረገውና በቀጥታ ወደ ኢሜል እሄዳለሁ ማለት ነው። ኢሜል ላይ የሎጊን ቬሪፊኬሽን ልከንልህና አሉኝ። እሱን ኮፒ አድርጌ ይዤ እሄዳለሁኝ። ፔስት አደረኩለት። አድ ፓስኪ ነው የሚለኝ። ያው ፓስኪ አሻራ ምናምን መጠቀም የምፈልግ ከሆነ እሱን ለደህንነቴ ባደርገው ሞር ይመከራል። አድ ፓስኪ የሚለውን ክሊክ አድርጌ ጌት ስታርት ድሮውና ታች ላይ የቁልፍ ምልክት አለች። አሻራዬን አስገባውለት። ሰክሰስ ብሎኛል አሁን ላይ። ዘንድ በመቀጠል ቅድም ያቋረጥነው ቦታ ላይ ነው የሚያመጣን። ፓስፖርት የሚለውን ሪከመንድ የሚደረገውን ክሊክ አደረኩኝ። ኮንቲኒው አልኩኝ። ዘን አሁንም ኮንቲኒው ለዋለሁ ላለው ፓስፖርቴን ስካን እንዲያደርግ የሚፈልገውን ፓርት ብቻ በዚህ መንገድ ጥርት አድርጎ ሲያሳየኝ ፎቶ አነሳልታለሁ። እኛ በትክክል መስመሯ ከመስመሯ ላይ ማለፍ ይኖርባታል። ኮንቲኒው ለዋለሁኝ። ዶክመንት አፕሎድድ ሰክሰስፉሊ ብሎኛል። ዘን ፊታችሁን ደግሞ በህይወት ያላችሁ መሆናችሁን ማረጋገጥ ስላለበት ባይናንስ ስክሪኑ ላይ የሚመጣላችሁ ጽሁፍ አለ። ካንገታችሁ ቀና በሉ፣ አፋችሁን አንቀሳቅሱት፣ ፊታችሁን ወደ ቀኝ ወደ ግራ ዙሩት የሚል እሱን በትክክል እንደሚላችሁ ማድረግ ይኖርባችኋል። በዚህ መንገድ አይደንቲቲ ቬሪፊኬሽኑን ጨረስን ማለት ነው። Nod your head. Good. Blink your eyes. Good. Open your mouth. ሰክሰስ ብሎኛል። ስኬታማ በሆነ መንገድ ቬሪፊኬሽኑን አጠናቅቄያለሁ። ከዚህ በኋላ የሚሆነው ባይናንስ አካውንታችን ውስጥ እንዴት ነው ትሬድ ማድረግ የምንችለው፣ እንዴት ነው በየቀኑ ደግሞ ገንዘብ ሜክ ማድረግ የምንችለው የሚለውን አብረን ከኔ ጋር በሚገባ በሚቀጥለው ቪዲዮ እናያለን ማለት ነው። መልካም ጊዜ።